መነሻ ሐሳቡ ምንድነው? ሰዎች የጻፉ የደወሉ ባክግራውንድ ለመስጠት ነው። ሶሪ ምን ይላል? የሶዶና የኦሮሞ ቀልቀል ነው ሰው እና አንተ የተወሰነው ሰው ሶዶ አይደለም ይሏል፣ የተወሰነው ሰው አንተ ኦሮሞ አይደለም ይሏል። እና ለምን አማራ አትሆንም እዛው እነሱ ጋር ተቀላቀል? እና ምን ብሎ ጻፈ? ማንንም ከኢትዮጵያዊነት ማማ ሊያወርደኝ አይችልም። እና ኢትዮጵያዊ ነኝ ነው ግጥሙ። በላሊበላ አስቀድሼ ሸው ሰምባሌ የተገኘው በአባ ገዳ ተመራርቄ መካ ርዝቅ ያገኘው ኢትዮጵያዊ ነኝ። ሳነቴ ላይ ውርጭና ጉም፣ ራስ ደጀን ጫፍ ግግር በረዶ፣ ደሎ መና ያዋራ ጭስ፣ ዳሎን ላይ የሳት ርቆ ኢትዮጵያዊ ነኝ። ጎጥ አይበቃኝ የሀገር ስብር፣ ጎጥ አይገልጠኝ የሰው ስዕል ኢትዮጵያዊ ነኝ። ይርጋለም ያጋጥኳትን ላም ወለጋ ላይ ላቁሙ ቃሉ እነዚህ ነው መናገር ስለማልችል፣ ትኩስ እንጀራን የጠጣ አክሱም ላይ ጥገት አስሬ፣ ሰሜን ያለብኩትን ወተት በአርሲ ጮጮ የሞላ ጋምቤላ ወተቱን ንጬ ያደሬ ቆንጆ የቀባ፣ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብን ትር የምል ሄደ ሲሉኝ የምመጣ፣ የቅዠት ምች ህልም ፈቺ ዳነ ሲሉኝ የማገረሽ፣ ወሰን አልባ እግረ ሞረሽ ኢትዮጵያዊ ነኝ። ጃውሌ የደንጌ አጣን ከርቤ ከግኔር ቋጥሬ አወዳይ ጫፍ ተዘይሬ ከጅማ አባጅፋር መንደር ከአቦል በረካ ጀባ ሶዳ ዋዳ ተዘፍኖልኝ ጎዴ ቃጢር አድሬ አፋር በግመል እንገር ምርቃና አይን የሰበር የሀገሬን ባንዲራ ለአፋር ግመል ማተብ ያሰብ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብንትር የምል ሄደ ሲሉኝ የምመጣ የቅዠት ምች ህልም ፈቺ ዳኔ ሲሉኝ የማገረሽ ወሰን አልባ እግረ ሞረሽ ኢትዮጵያዊ ነኝ ይላል በድሉ አደራሽ።